በዚህ ጊዜ የማህበራዊ ሚዲያ በተለይ ፌስቡክ የማይጠቀም ወጣት ማግኘት የማይታሰብ ሆኗል። ብዙ ጠቀሜታ እንዳለ ሁሉ አጠቃቀሙን ካላወቅን ጉዳቱም የዚያን ያህል ነው። በተለይ በፍቅር ግንኙነት በፌስቡክ ተዋውቀው ለትዳር የበቁ እንዳሉት ሁሉ ኦንላይን ተዋውቀው ኦንላይን ተፋችኝ የተባባሉም አይጠፉ። የቀድሞ ጓደኛሽ ለምን ኢንስታግራም መከተል አስፈለገ ብሎ ሲያውቃል? ከፍቅረኛችን ጋር በምንሆንበት ሰዓት ስንቶቻችንን ስልካችንን ሳይለንት ወይም ኤርፕሌን ሞድ አድርገን ትኩረታችንን ወደ ፍቅረኛችንና ፍቅረኛችን ብቻ የምናደርግ? እስቲ ስልክህን ስጠኝ ስትባል ምን ይሰማል? አንቺስ የስልክሽን ፓስወርድ ለፍቅረኛሽ ትነግሪያለሽ? ለምን? አፍራችሁ እንኳን ባትሆኑ ለሶስት ሰዓት ኦንላይን መሆንን ማወቅ ዛሬ የሚከብድ አይደለም። የማይሆን ፎቶ ለፍቅረኛ ልከህ ይሄ ጠባችሁ ምክንያት ሆኖ ያውቃል? ለማሳየት የማትፈቅዱ ፎቶ ሲጀመር ለማውረድ? ከፍቅረኛ ጋር የፍቅር ጊዜ ለማሳለፍ ተቀጣጥረህ ወሬያችሁ ሁሉ ስለ ህይወት፣ ስላላችሁበት ቅጽበትና ደስታ፣ የወደፊት ህይወት እንዲሁም በዙሪያችሁ ስለሚገኙ ውበትና ተፈጥሮ ይሆን? ወይስ ጨዋታችሁም ስለ ሶሻል ሚዲያ? ካፌ ሆነ ለመታጠብ ስትሄድ ስልክን አስቀምጠህ ወይስ ይዘህ? ሌላ የፌስቡክ አካውንት ፈጥረሽ ጓደኛሽን ፈትነሽ ታውቂያለሽ? አንተስ ሁለት ሴቶችን በተመሳሳይ ጊዜ እወድሻለሁ ብለህ ታውቃለህ? የፈጠራ ታሪኩን አምነሽ ብርሽን ሁሉ ልከሽ ተሸሙደሽ ታውቂያለሽ? አንተም ከኢንስታግራም አካውንት የተዋቡ ፎቶዎቹን ወስደው ላማለሉህ እጅ ሰጥተው ታውቃለህ? በጠዋት ተነስተህ እጅ ወዴት ያምራል? ወደ ጸሎት? እውነት ሰላም ያሳድርከኝ ሰላም አውለኝ ለማለት ስልክ ያስፈልጋል? ስለዚህ ቅድሚያ ልንሰጠው የሚገባውን መለየት በጣም ወሳኝ ነው። ወንድ ልጅ ፖስት የሚያደርገውን ሴት ልጅ 10 የተለያየ ትርጉም ልሰጠው እንደምትችል ቀድመህ ልታውቅ ይገባል። አብዛኛው ችግር በመነጋገርና አንዱ ለሌላው ክብር በመስጠት ሊፈታ ይችላል። አንዱ በተፈጥሮው ብሎን ሁሉ የሚፖስትና የፍቅር ግንኙነታችን በአደባባይ አታድርጉ የምትል ጓደኛ ቀድመው በመነጋገር ገደብ ሊያበጁ ይችላሉ። የከረረ ያለመግባባት ከመፈጠሩ በፊት ስለሌላው የህይወት ጉዳይ እንደምታወሩት ስለማህበራዊ ሚዲያ ጉዳይም መነጋገሪያ ጊዜው አሁን ነው። አንቺም ብሎክ ማድረግና በማግስቱ መቆዘም ዘላቂ መፍትሄ ስለማይሆን በችኮላ እርምጃ ውሰጂ። የኦንላይን ኑሮ የኦፍላይን ምትክ አታድርጊ። በማህበራዊ ሚዲያ እናንተስ ምን ታዘባችሁ? አስተያየታችሁን ከስር ጻፉልን፣ ሰብስክራይብ አድርጉልን፣ ዩቲዩብ፣ ቴሌግራም እና ፌስቡክ ቻናላችንን ሰብስክራይብ አድርጉልን። @ love ፍቅር love መልካም ቆይታ።